የጠቅላይ ሚኒስትር ዶክተር አብይ አህመድ የአሜሪካ ጉብኝት በኢትዮጵያና በዓለም አቀፍ ተቋማት መካከል ያለውን ዲፕሎማሲያዊ ግንኙነት የሚያጎልብት መሆኑን የውጭ ጉዳይ ሚኒስቴር ገለጸ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም የኢትዮጵያን ወቅታዊ ዲፕሎማሲያዊ እንቅስቃሴ በተመለከተ ሳምንታዊ መግለጫ ሰጥተዋል አምባሳደር መለስ አለም እንዳሉት የጠቅላይ ሚኒስትር አብይ አህመድ የአሜሪካ ጉብኝትና የአሜሪካ አፍሪካ ስብሰባ ተሳትፎ የኢትዮጵያን ውጤታማ ዲፕሎማሲያዊ እንቅስቃሴ በጉልህ ያሳየ ነው ኢትዮጵያና አሜሪካ ያላቸውን የቆየ ወዳጅነትና ዲፕሎማሲያዊ ግንኙነት እንዲሁም ከዓለም አቀፍ ተቋማት ጋር ያለውን የልማት ትብብር የሚያጠናክር ነው ብለዋል የአውሮፓ ህብረትና አሜሪካ በሰሜን ኢትዮጵያ ያለው ግጭት በውይይት ለመፍታት የተደረሰውን የሰላም ስምምነት በተመለከተም ኢትዮጵያ ለጀመረችው የሰላም ግንባታና መልሶ ማቋቋም እንቅስቃሴዋ እንደሚደግፉ ገልጸዋል ብለዋል የዓለም ባንክ ከድህረ ጦርነት በኋላ ለሰላምና መልሶ ግንባታ 745 ሚሊዮን ዶላር የልማት ድጋፍ ለማድረግ መወሰኑም የዚሁ የዲፕሎማሲያዊ ግንኙነት ውጤት መሆኑን ገልጸዋል ኢትዮጵያ በኩል የተጀመሩ የማሻሻያ ስራዎች ተጠናክረው እንደሚቀጥሉ በተለያዩ በፖለቲካው በኢኮኖሚ መስክ የተጀመሩ የማሻሻያ ስራዎች አሉ እነሱ እንዲጠናከሩ ፍላጎት እንዳለ የተገለጸበት ጉብኝት ነው በሁለተኛዎች በኩል በተጨማሪ ኢትዮጵያ የአሜሪካ የረዥም ጊዜ አጋር የረዥም ጊዜ ሸሪክ ሆና እንደቀጠለች እና ይሄ ወዳጅነት የበለጠ ተጠናክሮ በሚቀጥልበት ሁኔታ ላይ ከሁለቱም ባለስልጣኖች ጋር መክረዋል አሁን ያለው ትውልድ አሁን ያለው አስተዳደር ይህንኑ የበለጠ ማጠናከር እንደሚፈልግ ክቡር ጠቅላይ ሚኒስትሩ ገልጸላቸዋል በአሜሪካ መንግስት በኩል ያለው ምላሽም በጣም አውንታዊ በጎ ና ለኢትዮጵያ ያላቸውን ትኩረት ከኢትዮጵያ ጋር ያላቸው ወዳጅነት እንዲጠናከር ያላቸውን ፍላጎት ያሳየ ተደርጎ መውሰድ ይቻላል ኢትዮጵያ በአረንጓዴ አሻራ ባስመዘገበችው ስኬት ጠቅላይ ሚኒስትር ዶክተር አብይ አህመድ ሽልማት እንደተበረከተላቸው ያስታውሱት አምባሳደር መለስ መርሃ ግብሩ የመላ አፍሪካውያን የጋራ ፕሮጀክት እየሆነ መምጣቱንም ተናግረዋል በተጨማሪም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በአዲስ አበባ ከሚኖሩ የአውሮፓ ህብረት ተወካዮችና አምባሳደሮች ጋር ፍሬያማ ውይይት ማድረጋቸውን ገልጸዋል በዚህም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ኢትዮጵያ ከአውሮፓ ህብረት ና አባል ሀገራት ጋር የጋራ ተጠቃሚነት መርህን መሰረት ያደረገ ጠንካራ ግንኙነት እንዳላት መግለጻቸውን ጠቁመዋል የአውሮፓ ህብረትም ሆነ አባል ሀገራቱ ከኢትዮጵያ ጋር ያለውን ግንኙነት በማጠናከር ለሰላምና መልሶ ግንባታ አስፈላጊውን ድጋፍ እንደሚያደርጉ ማረጋገጣቸውን ገልጸዋል ከአውሮፓ ህብረት ጋር ያላት ወዳጅነት ለረዥም ጊዜ የቆየ መሆኑ ይህ ተጠናክሮ እንዲቀጥል ፍላጎት እንዳላት በተለይም አሁን ካለንበት የድህረ ጦርነት የሰላም ግንባታ አንጻር ተቋሙ ህብረቱን ድጋፉን አጠናክሮ እንዲቀጥል ለማስረዳት እድል የተፈጠረበት ነው ዘላቂ ሰላም ማምጣት ጦርነት ከማካሄድ የከበደ መሆኑን እንረዳለን የሚል በጣም ጥሩ ግንዛቤ የደረሱበትን ሁኔታ ለማስረዳት ሞክረዋል ይህንን የሰላም ግንባታ ሂደት መደገፍ ቅድሚያ እንደሆነ ለኢትዮጵያ ትኩረት እንደሚሰጡ የኢትዮጵያ ሰላምና መረጋጋት ለአውሮፓ በጣም አስፈላጊ እንደሆነ ከኢትዮጵያ የንግድ መዳረሻዎች ውስጥ ህብረቱ አበላ ሀገራት አንደኞቹ እንደሆኑ ና ግንኙነቱ የበለጠ የሰመረ እንዲሆን በጋራ ለመስራት ያላቸውን ፍላጎት ጠቅሰዋል